ከክረምቱ መግባት ጋር ተያይዞ የልጇን ሞት አንጀቷን የበላት ባህር ዳር ሆድ ሲብሳት አርፍዷል። የእናቱን ጡት ከሚጠባ ሕፃን ልጅ በምርኩዝ እስከሚሄድ አዛውንት የእንቁ ልጃቸውን ሞት እርም ለማውጣት ከሌሊት ጀምሮ ነበረ የባህር ዳር አየር ማረፊያ ተሰብስበው የሀገር ባህል፣ ወግ፣ እምነትና ሃይማኖት ስርዓት በሚፈቅደው ልማድ የክብር እንግዶች የሟች እናት፣ ሚስት፣ ልጆችና ቤተ ዘመዱ እስኪመጣ ድረስ የጠበቁት። የአርቲስት ሰማኸኝ በለው ሰሜ ባላገሩን ሞት ከተሰማበት ጊዜ ጀምሮ እርሟን ያላወጣችው ባህር ዳር የአርቲስቱ ባለቤት አሁን ላይ አይወደዳቸውና በህይወት እያሉ አጥብቆ የሚወዳት እናቱ፣ ልጆቹን፣ ወግ ዘመዱ ባህር ዳር ዓለም አቀፍ አየር ማረፊያ ሲደርሱ በባህል እምነትና ወግ መሰረት አቀባበል በማድረግ ከባህር ዳር በላይ ዘለቀ አየር ማረፊያ እስከ ካቴድራል ቅዱስ ጊዮርጊስ ቤተክርስቲያን በማርች ባንድ ታጅበው እየተላቀሱ ሐዘናቸውን የተወጡት። እናቱ ማለት ነው ባልወልደው እናቱ ማለት ነው ባልወልደው አባቱ ማለት ነው ባልወልደው አባቱ ማለት ባልወልደው ወንድሙ ማለት ባልወልደው ሰውን ደግሞ ያንጋለ የሚያደው ፈሬ ባላታ የኢትዮጵያ ልጅ ፈሬ ባላታ የኢትዮጵያ ልጅ ማለት ነው ፈሬ ባላታ ከባህር ዳር ከተማ ጋር ከፍተኛ የሆነ ቁርኝት ባለው ካቴድራል ቅዱስ ጊዮርጊስ ቤተክርስቲያን ሰፊ የሆነ ሃይማኖታዊ ስርዓት፣ ፉከራና ሽለላ የተደረገለት አርቲስት ሰማኸኝ በለው ሰሜ ባላገሩ አፈር ለሚበለው ለሚበሰብሰው ደግሞ ለባላገር ቁምጣ መቻነሰው ሲል ያከበረው ባላገሩ በፉከራ በቀረርቶ ሐዘኑን ተወጥቷል። ባህር ዳርን ዲስካው ሲል የተወለደባትን ያደገባቸውን ሰፈሮች ያስተዋወቀው ሰሜ ባላገሩም ለሰፊው ለአማራ ሕዝብ ማህበረሰብ ባህልና ወግን በማስተዋወቅ በክልሉ ርዕሰ መዲና ባህር ዳር ከልማት ባንክ እስከ አዲሱ ስቴዲየም ያለው መንገድ ሰማኸኝ በለው መንገድም ተብሎ ተሰይሞለታል። የአርቲስት ሰማኸኝ በለው ሞት ያልተዋጠላት ባህር ዳርና ልጆቿ በአርቲስቱ ዙሪያ የሚደረጉ የሐዘን ፕሮግራሞች በከተማዋ የሚቀጥል ሲሆን የሐውልት ማሰራት ንቅናቄዎችም እንደሚካሄዱ ነው የተገለጸው። ጋፋት ኒውስም ለቤተሰቦቹ ለጥበብ አፍቃሪዎቹ ሐዘናችንን የምንጋራ መሆኑን እየገለጽ ለሟች መንግስተ ሰማያትን ያውርሰው እንላለን።